ድሬትዩ ሚዲያ በዛሬው የማለዳ የዜና ወጃው በኢትዮጵያ መንግሥት የታወጀው የአስቸኳይ ጊዜ አዋጅ ተፈጻሚ መሆን ከጀመረ በኋላ የመብት ጥሰቶች መባባሱ ተዘገበ ኢዴፓ ጠንካራ ተቃዋሚ እፈጥራለዋለ፣ የአሲድ ጥቃት ያደረሰው ወንጀለኛ ተፈረደበት በመዲናዋ ካሉ የግል ትምህርት ቤቶች አስፈላጊውን መስፈርት የሚያሟሉት 247 በመቶ ብቻ ናቸው ተባለ የአገሪቱ የደን ሽፋን በሚቀጥሉት አምስት ዓመታት 20 በመቶ ይደርሳል ተባለ ሩዋንዳ የምትገኘው የካቶሊክ ቤተ ክርስቲያን በአገሪቱ በተካሄደው የዘር ማጥፋት ድርጊት ለነበራት ሚና ይቅርታ ጠየቀች የሚሉትን አበይት ወሬዎች የሚያስቃኘን ይሆናል በቅድሚያ በኢትዮጵያ መንግስት የታወጀው የአስቸኳይ ጊዜ አዋጅ ተፈጻሚ መሆን ከጀመረ በኋላ የመብት ጥሰቶች መባባሳቸው ተዘግቧል ሰሞኑን በኦሮሚያ ክልል በተለያዩ ዩኒቨርሲቲዎች ማለትም በጅማ በሐሮማያ በወለጋና በአንቦ በአምቦ አሁንም የተማሪዎች መታሰር መባረር ወደማይታወቁ ቦታዎች መውሰድና ሌሎች አለመረጋጋቶች መቀጠላቸውን የሰብዊ መብት ተቆርቋሪዎች ሲጽፉና ሲናገሩ ይታያሉ ለምሳሌ በጅማ ዩኒቨርሲቲ ቴክኖ በሚባለው ካምፓስ ውስጥ የተነሳውን ተቃውሞ ተከትሎ የአጋዚ ወታደሮች ተማሪዎችን ሲደበድቡ እንደነበረ ተናግረዋል በአርማያ ዩኒቨርሲቲም ተማሪዎች በግቢ ውስጥ በሚገኙት የኮማንድ ፖስቱ የደህንነት ኃይል እየተሸበሩ መሆኑና ተማሪዎች ከትምህርት ገበታቸው እየተባረሩ መሆኑን በጽሁፋቸው አመልክተዋል ሲል ደቸቬሌ ትላንት ማምሻውን ዘግበዋል ኢዴፓ ጠንካራ ተቃዋሚ እፈጥራለሁ ብሏል የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ መደበኛ ጠቅላላ ጉባኤውን አንድ ጠንካራ ተቃዋሚ ፓርቲ በመፍጠር በማጠናቀቅ ጥሪ አቅርበዋል መንግስት አሁን ያለውን የፖለቲካ ቀውስ ለማርገብ ድርድር መጀመር እንዳለበት የጉባኤው አዘጋጅ ኮሚቴ አባላት ገልጸዋል ቀውሱ በአሁኑ መንገድ ከቀጠለ አገሪቱ ትፈርሳለች ሲሉ የጠቅላላው ጉባኤ አዘጋጅ ኮሚቴው አባል አቶ ልደቱ አያሌው አስጠንቅቀዋል በጽፈት ቤቱ በሰጠው መግለጫ እንዳስገነዘበው ሰባተኛው የፓርቲው ጉባኤ በሚካሄድበት ወቅት በአገሪቱ ታሪክ እጅግ የተለየ እንደሆነ ከመነሻው ለማስገንዘብ ይሞክራል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግበዋል የአሲድ ጥቃት ያደረሰው ወንጀለኛ ተፈርዶበታል መሰረት ንጉሴ መደበኛ ትምህርቷን ከአስረኛ ክፍል ብታቋርጥም በዳንግላ ከተማ ትሰራበት በነበረ ሆቴል ውስጥ ግን በርካታ ደንበኞችን ያፈራች የምግብ ዝግጅት ባለሙያ ነበረች ቤተሰቧን ከምታገኘው ትደጉሙም ነበር ሰለሞን በላይ ከተባለ እኩያ ጓደኛዋ ጋር ሰላማዊ ፍቅር ግንኙነት ነበራት ከሶስት ዓመት ጓደኝነት በኋላ ያለመግባባት በመካከላቸው በመከሰቱ የፍቅር ጓደኝነታቸው ተቋርጧል የመለ ለያየትን ነገር ያልተቀበለው ጓደኛዋ ግን መውጫ መግቢዋን ተከታትሎ ባላሰበችበት ሰዓትና ቦታ ፊቷና ሰውነቷ ላይ በአሲድ ከፍተኛ ጉዳት አድርሶባታል የተበየነበት ወንጀለኛ ባደረሰው አደጋ የ18 ዓመት ጽኑ ሥራት ተፈርዶበታል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግበዋል በአዲስ አበባ ከተማ ከሚገኙ የግል ትምህርት ቤቶች ውስጥ አስፈላጊውን መስፈርት የሚያሟሉት 24 ነጥብ 7 በመቶ ብቻ ናቸው ተብሏል የአዲስ አበባ የአጠቃላይ ትምህርት ጥራትና አግባብነት ሬጉላቶሪ ኤጀንሲ ከ 206 ዓ ም ጀምሮ በ1298 የግል ትምህርት ቤቶች ላይ ባደረግኩት ምርመራ ነው ይህንን ያልኩት ብሏል በትምህርት ቤቶቹ ላይ ድንገተኛ የለሆነ ፍተሻ የተደረገ ሲሆን ፍተሻውም የአገሪቱን የትምህርት ፖሊሲ መነሻ ማድረግ መመዘኛዎችን አውጥቶ ነው የተደረገው የፍተሻው ዓላማ የመማር ማስተማር በግል ትምህርት ቤቶች እንዴት እየተተገበረ ነው የተማሪዎች ውጤት እውቀት ስነ ምግባርና የመሳሰሉትን ለማረጋገጥ እንደሆነም ተገልጸዋል። እንዲሁም ትምህርት ቤቶቹ ባሳዩት መሻሻል እውቅና ለመስጠትና ክፍተት ያሳዩትን ደግሞ ተጠያቂ ለማድረግ ያለመ ነው ተብሏል በፍተሻው በተገኘው ውጤት መሰረትም ለትምህርት ቤቶቹ ከአንደኛ እስከ አራተኛ ደረጃ ተሰጥቷቸዋል በዚህም መሰረት ደረጃ አንድ የሚል ምድብ የተሰጣቸው ትምህርት ቤቶች ዝቅተኛ አፈጻጸም የታየባቸው ነው የተባለ ሲሆን ሁለተኛ ደረጃ የተሰጣቸው ደግሞ ከዝቅተኛዎቹ የተሻለ አፈጻጸም ያስመዘገቡ ናቸው እንዲሁም የተቀመጠውን ሁሉ ን መስፈርት ለማሟላት የተወሰነ ብቻ የሚቀራቸው የግል ትምህርት ቤቶች ደግሞ ሶስተኛ ደረጃ ተሰጥቷቸዋል አራተኛ ደረጃ ላይ የተቀመጡት ደግሞ የተቀመጠው መስፈርት ሙሉ በሙሉ አሟልተው የተገኙ ናቸው ተብሏል በደረጃ አሰጣጡ መሰረትም አንደኛ ደረጃ ላይ 156 ሁለተኛ ደረጃ ላይ 810 ሶስተኛ ደረጃ ላይ 327 ትምህርት ቤቶች ተቀምጠዋል አራተኛ ደረጃ ላይ ደግሞ አምስት የቅድመ መጀመሪያ ትምህርት ቤቶች ብቻ ናቸው ሊገቡ የቻሉ ተብሏል የኤጀንሲ ዋና ዳይሬክተር ወይዘሮ ብሩክነሽ አርጋው መስፈርቱን የሚያሟሉ ትምህርት ቤቶች ቁጥር በጣም ዝቅተኛ ነው ብለዋል አሁን የተደረገው ፍተሻ በቀጣይ የተሻለ ውጤት ያመጣል ብለን እናምናለን ሲሉም ዳይሬክተሯ ተናግረዋል በተገኘው የኢንስፔክሽን ውጤትም የማስተካከያ የማስጠንቀቂያና በህግ ተጠያቂ የማድረግ እርምጃዎች ይወሰዳሉ ብለዋል ከዚህ በተጨማሪም በግል ትምህርት ቤቶች ላይ የሚስተዋለው የመጤ ባህሎች የመተግበርና ቋንቋዎች ላይ ገደብ ማድረግ ሁኔታ ላይም ቁጥጥር ይደረጋል ብለዋል በትምህርት ቤቶች ውስጥ መከበር ያለባቸው በዓላት በግልጽ መቀመጥ አለባቸው የተባለ ሲሆን በዓላቱ የአገሪቱን ባህል የሚጻረሩ ከሆኑ ሙሉ በሙሉ እንዲቀሩ ተወስኗል ሲሉም ተናግረዋል አስተያየታቸው ለኤፍቢሲ የሰጡ የተለያዩ የግል ትምህርት ቤት ባለቤቶች ተወካዮች በምዘናው ውጤት ቅር አልተሰኘንም ብለዋል ነገር ግን ክትትልና ድጋፍ እንሻለን በተለይም ከመጽሀፍት አንጻርና ከመምህራን ስልጠና ጋር የተያያዙ ስራዎች መሰራት አለባቸው ቸው ሲሉም ተናግረዋል እነዚህ ለመንግስት ትምህርት ቤቶች ብቻ የሚታወ ሳይሆን በግል ትምህርት ቤቶችም መሰራት እንዳለበት አንስተዋል ሲል ኤፍቢሲ ዘግቧል የሀገሪቱ የደን ሽፋን በሚቀጥሉት አምስት ዓመታት ሀያ በመቶ እንደሚደርስ የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር አስታውቋል በመለው ሀገሪቱ በየአመቱ የሚተከሉት ችግኞች የደን ሽፋንን ከፍ በማድረግ ረገድ ሚናቸው የጎላ ቢሆንም በቀጣይ በመከታተልና በመንከባከብ ሽፋኑን ለማሳደግ እየተሰራ መሆኑን ሚኒስትሩ ዶክተር ገመዶ ዳሌ ተናግረዋል ኤፍቢሲ ከሚኒስትር መስሪያ ቤቱ ጋር በመተባበር ባዘጋጀው መድረክ ላይ በተለይም በደን ምንጣሮና መመናመን እንዲሁም መንስኤና የመፍትሄ አቅጣጫዊ ዙሪያ አውደ ጥናቶች ቀር በውይይት ተደርጎባቸዋል በውይይቱም አሁን ያለው 1555 በመቶ የአገሪቱን የደን ሽፋን በሚቀጥሉት ዓመታት ከፍ በማድረግ ዘርፉን ከአገሪቱ ኢኮኖሚ ጋር ለማስተሳሰር ሚኒስቴር መስሪያ ቤቱ እየሰራ መሆኑን ዶክተር ገመዶ ተናግረዋል ሲል ኤፍቢሲ ዘግበዋል በመጨረሻም ሩዋንዳ የምትገኘው የካቶሊካዊት ቤተ ክርስቲያን በጉርጉርሳውያኑ አቆጣጠር በ994 ዓ ም በአገሪቱ በተካሄደው የዘር ማጥፋት ድርጊት ለነበራት ሚና ይቅርታ ጠይቃለች ቤተ ክርስቲያኒቱ በወቅቱ በድርጊቱ የተሳተፉበት ተግባር የሚጸጽት መሆኑን ገልጻለች ቤተ ክርስቲያኒቱ ያወጣችው ይህን የተመለከተው መግለጫም የቤተክርስቲያኒቱ አባላት አንድ ሚሊዮን የሚሆኑ ሰዎች የተገደሉበትን የዘር ማጥፋት በ ማቀድ በመርዳትና በተግባር መፈጸማቸውን ማመኗም ተመልክቷል እርምጃዋም በቤተ ክርስቲያኒቱና በሩዋንዳ መንግስት መካከል ለአስርት ዓመታት ያህል የነበረውን ውጥረት ሊያረግበው እንደሚችል ተገልጿል በሩዋንዳው የዘር ፍጅት የካቶሊክ ቤተ ክርስቲያን እጇ አለበት በሚል ስትከሰስ ቆይታለች በያዝነው ሳምንት መጀመሪያ ሰኞ ይፋ የሆነው መግለጫ በዘጠኝ የካቶሊክ ቤተ ክርስቲያን ፊርማ ጸጸትና ኑዛዜ የታጀበ ነው አላማውም በጎርጎረሲያዊው 1994 ዓ ም ሩዋንዳ ውስጥ በተፈጸመው የዘር ማጥፋት ወንጀል የነበረውን ተሳትፎ አምኖ ይቅርታ መጠየቅ ነው የጳጳሱ ምክር ቤት በደብዳቤው በወቅቱ ኃላፊዎቹ የተሳተፉበትን የጅምላ ግድያ በመጥቀስ ይቅርታ ለምኗል ጳጳሱ ፊሊፕ ሩካምባ የጳጳሱ ምክር ቤትና የጳጳሱ ቡቴሬ ሀገረ ስብከት ቃል አቀባይ ናቸው ምንም እንኳን ቤተ ክርስቲያን ጉዳት እንዲያደርስ ማንንም ባትልክም እኛ የካቶሊክ ጳጳሳት በዘር ማጥፋቱ ድርጊት ሚና በነበራቸው በቄሶች የቤተ ክርስቲያን ሰዎችና ክርስቲያኖች ቦታ ሆነን ይቅርታን እንጠይቃለን። በሰብአዊነት ላይ ከባድ ኃጢአት ፈጽመናል ፈጣሪ ልባቸውን እንዲለውጠው እንጠይቃለን። ንስሐ እንዲገቡም በነዚያ በካዷቸው ወገኖች ዘንድም ትክክለኛውን ነገር በማድረግ እርቅ እንዲያወርዱ እንዲረዳቸውም እንለምናለን የፈጣሪን ይቅርታ መፈለግ ይኖርባቸዋል ይህም ደግሞ ለመላው ሩዋንዳ ይቅርታን የሚያወርድ እንደሚሆን ተስፋ እናደርጋለን ይህ ጸጸትም እውነቱን እንዲናገሩ ይርዳቸው በዚህም በፈጣሪና በአገሪቱ ላይ በፈጸሙት ከከፋው ኃጢአታቸው ልባቸው መዳን እንዲችል እንለምናለን የጳጳሳቱ ቡድን አክሎም ሕዝቡም ራሱ ለጥቃትና ዐመፅ መነሻ የሆኑ ምክንያቶችን እንዲዋጋም ጥሪ አድርገዋል የዘር ማጥፋትን የሚያስከትልና የመከፋፈል መንፈስንም እንዲዋጋ ህዝቡን አሳስበዋል እንደ ጳጳሳት በካቶሊክ ቤተ ክርስቲያን ስም በአገራችን በዚህ ይቅርታችን ሌሎች መዘዞችንና በ994 በቱስቲዎች ላይ የተፈጸመውን ግድያ እናወግዛለን በጎሳዎች መካከል የተፈጠረውን ልዩነትም ከቱስቲዎች የዘር ፍጅት በኋላ ዳግም እንዲያመረቅዝ የሚያደርገውን ቀጣይ ልዩነትም እናወግዛለን ከዘር ማጥፋቱ የተረፉ ወገኖች የመሰረቱት ማህበር ፕሬዝደንት ፕሮፌሰር ዣን ፒየር ዱሴ ዚንግሙንግ ከካቶሊክ ቤተ ክርስቲያን ጳጳሳት የመጣውን የይቅርታ መግለጫ በደስታ ተቀብለዋል ይህ ይቅርታም ወደ ፍትህ የሚወስድና የዘር ማጥፋትን የሚያስከትሉ አስተሳሰቦችን በመዋጋት አገርን ለመገንባት የሚረዳ መሆኑንም ተናግረዋል ድርጅታችን ይህን ዜና በከፍተኛ ደስታ ነው የተቀበለው ሲጓተት የቆየ ነገር ነበር ይቅርታውን ለመጠየቅ ረጅም ጊዜ ቢወስድም ይቅርታው በራሱ ትልቅ ነገር ነው ቀደም ብለው ይህን አድርገው ቢሆን ኖሮ በርካታ ችግሮችን ይፈታ ነበር ብለን እናስባለን ሆኖም ግን ወደ ሌላና መላው ሩዋንዳውያን ይቅር እንዲባባሉ ወደ ማድረጉ ደረጃ ስለሚያሸጋግረን እርምጃውን እናደንቃለን በተቃራኒው አንዳንድ የካቶሊክ ቤተ ክርስቲያን ተከታዮች ይህን መልእክት በተደበላለቀ ስሜት ነው የተቀበሉት ግሩስ ኦሲምቢ ከዘር ማጥፋቱ የተረፈች ሲሆን ይህም መግለጫ በቅርበት ተከታትለዋል ተገኝተዋለች ጥሩ እርምጃ ነው አዎንታዊ ውሳኔም ነው ነገር ግን ሁልጊዜም ለ22 2 ያ ዓመታት መጠበቅ ነበረብን ወይ ብዬ ራሴን እጠይቃለሁ በዘር ማጥፋቱ ድርጊት የነበራቸው ሚና ሲክዱ ነበር በመቀጠልም በየአብያተ ክርስቲያናቱ ሁሉ መነበብ የሚገባው ይህ መግለጫ አልተነበበም በሁሉም አብያተ ክርስቲያናት መግለጫው አለመነበቡ ግራ አጋብቶኛል ስለ ዘር ማጥፋት በርከት ያሉ መጻሕፍትን የጻፉት ጳጳስ ጆን ሊንዶሊማ ቤተ ክርስቲያኗ ገጽተዋን ለማጽዳት ከዚህም የበለጠ ርቃ መጓዝ ይገባታለሁ የሚሉት በእነዚህ ዓመታት በሙሉ ሲፈጽሙ ለቆዩት ነገር ይቅርታ መጠየቅ አለባቸው ወደፊት ተራምዶ እውነቱን ለመናገር እንቅፋቶች ነበሩ በዘር ማጥፋቱ የሚጠረጠሩት የቤተ ክርስቲያኗ ቄሶች ሁሉ ወደ ፍርድ ካልቀረቡ ይቅርታ አንጠይቅም ሲሉ ነበር እንዲያም ሆኖ አሁን የተባሉት የቤተ ክርስቲያኒቱ ኃላፊዎች በመላው ዓለም እየተንቀሳቀሱ መሆናቸውን በሚገባ እየተረዱ ነው ይህን ያሉት ሆኖም አብዛኛዎቹ ዋና ከተማ ኪጋሊ የሚገኙት አብያተ ክርስቲያናት በጳጳሱ የተዘጋጀውን የይቅርታ መግለጫ እንደታቀደው ታቀደው ለማንበብ ፈቃደኛ እንዳልሆኑ እየተነገረ ነው የቤተ ክርስቲያኒቱን ገጽታ ከማደሱ እርምጃ ጀርባም የካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ፍራንሲስ መኖራቸው ይገመታል ሲል ዶቼቬሌ የአማርኛ ቋንቋ አገልግሎት ክፍል ትላንት ማምሻውን ዘግቧል የድሬ ቲዩብ የማለዳ ወሬዎቻችንን የነበሩ መልካም ምሽት ይሆንላችሁ?